በጓደኝነት ከቆየንባቸው 1 ዓመት ከመንፈቅ ውስጥ እንጋባ የሚል ጭቅጭቅን ተከትሎ ለመጋባት ከወሰንን ሳምንታትን አስቆጠርን። በእነዚህ ሳምንታት ውስጥ ግን ከመጋባታችንም ለቤተሰብ ከማሳወቃችንም በፊት ማወቅ ያለብሽ ከባድ ጉዳይ አለ ብሎ አንድ ካፌ ላይ ቀጠረኝ። ከሻዩ ከቡናው ከትንሽ ጨዋታና ሰላምታው በኋላ ኮስተር ደንደን ብሎ እንዲህ አለኝ። የኔ ልብ ውስጥ ልክ እንደ ሐውልት የተተከለች አይኔ ላይ ጠዋትና ማታ የምትንከራተት በህይወት ዘመኔ በየትኛውም ዘመኗና እድሜዋ 10 ልጆችን ወልዳ ጃሽታ አርጅታ እንኳን ባገኛት የኔ ላረጋት የምለፋ የምደክምላት ውድ ሴት አለች። ልቤ ውስጥ የማፈቅራት እምወዳት መቼም ቢሆን ልረሳት የማልችለው የትኛውም ሴት እኔ ህይወት ውስጥ መታ እሷን ልታስረሳኝ ቀርቶ የእሷን ፍቅር ልሸረሽረው ቀርቶ ይበልጥ ትዝታዋ እንዲባባስና ይበልጥ ናፍቆቴም እንዲበረታ የምታደርግብኝ ውድ ሴት እኔ ልብ ውስጥ አለች። ይሄ ልብ ከሷ ውጪ ለማንም ክፍት ሊሆን አይችልም። ከሷ ውጪ ማንንም ማፍቀር አይችልም። እሷንም መርሳት አይችልም። አንቺ ይህን ልብ ከተሸከመ ሰው ጋር ነው ለመኖር እየወሰንሽ ለማግባትም እያሰብሽ ያለሽው። ይህን ነገር ትቋቋሚዋለሽ፣ ትችይዋለሽ። ከማይወድሽ ከማያፈቅርሽ ልቡ ላይ ተሸክሞ የሚዞረው የፍቅር እሳት ካለው ሰው ጋር መኖር እድሜሽን ማሳለፍ ትፈልጊያለሽ ወይ? ይሄን አውቀሽ ጋብቻውን ወስኝ ያለኝ። በጣም ከምታፈቅሪው ከምትወጂው የኔ ብለሽ ከተቀበልሽው ሰው ላይ ልብ ውስጥ ቅንጣት ታክል ቦታ እንደሌለሽ፣ እንደማትወደጂ፣ እንደማትፈለጊ ከዛም አልፎ ደግሞ የምትወደድ የምትፈቀር የማትረሳ ሌላ ሴት እንዳለች እንደማወቅ በህይወት ውስጥ እንደ መጋዝ የሚገዘግዝና እንደ ስለት የሚቆርጥ ነገር የለም። ውስጤ ቁርጥ አለ፣ ልቤ ቁርጥ አለ። በዛ ሰዓት ከዓይኖቼ ዘንቦ የነበሩት እንባዎች እንጂ ምንም ቃላትን መተንፈስ አልቻልኩም። በጣም የምወደው የማፈቅረው የሱ ፍቅር እኔ ልብ ውስጥ እንደ ሐውልት የተተከለለት ሰው የሱ ልብ ውስጥ ግን እኔ የለሁም። ቅንጣት ታክልም ቦታ የለኝም። ሌላ የሚወዳትና የሚያፈቅራት ሴት እንዳለች እያወቅኩኝ አብሬው እንድኖር ካልሆነም ደግሞ ከህይወቱ እንደወጣ እየተጋበዝኩኝ ነው። ምርር ብዬ አለቀስኩ። ገና 18 ዓመቴ ነው። እሱ ደግሞ 20ዎቹ መጨረሻ ላይ ወንበሩ ላይ ተደላድሎ ጀንተል ብሎ ምንም እንዳልተፈጠረ ያህል ኮስተር ብሎ ይመለከተኛል። እኔ ግን ህቅ ብዬ አለቀስኩኝ። አዎ የፈለገው ነገር ይሁን አገባሃለሁ። እንደማትወደኝ እያወቅኩ ምትወዳት ሴት እንዳለች እያወቅኩ ምትጠብቃት ሴት እንዳለችም እያወቅኩ ቢሆን አገባሃለሁ አልኩት። ወደ ጠረጴዛው ፈርከክ ብሎ ፈገግ ካለ በኋላ ቀላል ውሳኔ እየወሰንሽ አይደለም፣ በደንብ አስቢበት። ይሄ ላንቺ ብቻ አይደለም ለኔም ከባድ ነው። አሁንም ደግሜ ልንገርሽ፣ በደንብ አስቢበት ብሎኝ ከተቀመጠበት ቦታ ተነስቶ እዛው ተቀመጥኩበት ቦታ ጥሎኝ ሄደ። በዓይኖቼ የተከተልኩት ርቃ ያራቀችውን ትታ ያልተወችውን እስካሁን የምትፈቀር የምትወደደዋን እሱ ልብ ውስጥ ያለችዋን ሴት መልኳን ሳላቀው፣ ቦታዋን ሳላቀው፣ አድራሻዋን ሳላቀው ቀናሁባት። በሞተች በጠፋች ለቅሶዋን ሰምቶ እርሙን ባወጣ ብዬ ሞቷን ተመኘሁላት። ለእኔ ጆሮ በዚች ደቂቃ የሰማኋት ነገር የሚመርም የሚሰቀጥጥም ዝግንን የሚል ነገር ቢሆንም እሱን ከማሰብ ውጪ ስለሱ ከመጨነቅ ውጪ ሌላ ነገር ግን ማሰብ አልቻልኩም ነበር። ይሄ ግንኙነት ይቁም፣ ይሄ ትዳር ይቅር፣ እሱን ማግባት አልችልም የሚሉ ሐሳቦች ለደቂቃ እንኳን አልመጡልኝም። ግዴታ ነው፣ እሱን ማግባት አለብኝ። ፈቃደኛ ሆኖ ብቻ ያግባኝ እንጂ እኔማ ከነምኑም ከነምናምኑም ከነጉዑዝነቱ አግብቼው ችዬው እኖራለሁ እያልኩ ተብሰለሰልኩ። በዛች ሴት እየቀኑ በዛች ሴት እየተቃጠልኩ። ሩቅም አይደለችም ቅርብም አይደለችም። እሱን የሚያውቅ ሰው ሁሉ ስለ ፍቅረኛው ስለዛች ሴት ያውቃል። እናቱ፣ አባቱ፣ ቤተሰቦቹ፣ ጓደኞቹ የእሱን የልጅነት ፍቅርና ታሪክ እማያውቅ ማንም የለም። ዛሬም የተለያዩ ሴቶችን ህይወት ውስጥ እያመጣ ለማግባት ጫፍ ላይ ሲደርስ ልክ ዛሬ ለኔ ነገረኝን አይነት መራራ እውነት ሲነግራቸው ሁሉም ሴቶች ከዙሪያ ይወጣሉ። እኔ ብቻ ነኝ ያንን መራራ እውነት ሰምቼ እንኳን እንደ መዥገር ላዩ ላይ ተጣብቄ አልለይም፣ አልፋታም፣ አገባሃለሁ የሆነው ይሁን ብዬ ሙጭጭ ያልኩበት የመጀመሪያው ሴት። እሱ ማግባት የሚፈልገው የእናቱን የአባቱን የቤተሰቡን ጭቅጭቅ ለመራቅና ለመራቅ ብቻ ነው። ሌት ተቀን አንተ ቆመህ ቀረህ እኛ ግን ወደ ቀብራችን እየሄድን ነው እያሉ የሚያለቅሱበትን እናቱና አባቱን
ሐዘን ለማክሸፍ ሴቶችን ይቀርባል። ልክ ለማግባት አጥቢያ ሲቀረው ግን ይቺን የመሰለች መራራ እውነት ሲነግራቸው ሁሉም ሴት እጄን አላስገባም ብላ ትሸሸዋለች። እኔ ግን ልክ እሱ ያፈቀራትን ሴት ያህል እኔ ደግሞ እሱን አፍቅሬው ነበር፣ እሱን ወድጄው ነበር። በልጅነት ልቤ በወጣትነት ልቤ ምንም ባልነካካው እሱን ብቻ አስገብቼ ነበር። እናም አንድ ነገር አሰብኩኝ። እኔ ሴት ነኝ። የሄደችን ሴት እያሰበ የሚኖርበትን ህይወት እመሰቃቅለዋለሁ፣ ከልቧ አወጣታለሁ፣ አሸንፋታለሁ። የሱ ተወዳጅ፣ የሱ ንግስት፣ የሱ አንደኛ ተመራጯ ሴት እኔ እሆናለሁ። እሱ ውስጥ ስኖር፣ ከሱ ጋር ስኖር ያንን ማረክ ካልቻልኩኝ ምኑን ሴት ሆንኩኝ? ወጣት ነኝ፣ ቆንጆ ነኝ። በእርግጥም እኔን ብቻ እንዲያስብ፣ እኔን ብቻ እንዲወድ፣ ያቺን ሴት ከልቧ አንቀሮ እንዲተፋት አደርጋለሁኝ እያልኩኝ ለራሴ ዛትኩኝ። ልቤን አጃጃልኩት፣ ህይወቴን አጃጃልኩት፣ እድሜን አጃጃልኩት። ይቺ ሴት ካገባች 8 ዓመታትን አልፏታል። የ5 ልጆች እናት ሆናለች። አዎ ባሌ የሚያፈቅራት የድሮ የልጅነት የወጣትነት ፍቅረኛው በዚህ ሀል ውስጥ ሆና በሚገርም ህይወት እዚሁ ከተማ ውስጥ አፍንጫችን ስር እየኖረች ያለች ሴት ናት። ያራቀችን ይችን ሴት ነው። አንድ ቀን ትመጣለች፣ አገባታለሁ፣ በመጣሽ ሰዓት በየትኛውም ሁኔታ ብትሆን እቀበላታለሁ እያለኝ እንኳን ላገባው የተስማማሁት። የእሱና የእሷ ፍቅር አገር ያወቀው ፀሐይ የሞቀው ነበር። እንዲጋቡ በሚጠበቁበት ሳምንታቶች ውስጥ ግን አንድ ነገር ተፈጠረ። አባቷ አንቺን የመረጥኩልሽን እንጂ አንቺ የመረጥሽውን ካገባሽ አላቅሽም፣ አታቂኝም፣ ወይኔን ምረጪ ወይ የምታገቢውን ሰው ምረጪ ብለው መሃል መንገድ ላይ ሲያቆሟት አባቷን መረጠች። እናም በአባቷ በኩል የመጣላትን ሀብታምና ሚሊዮነር ሰው አግብታ እየኖረች ነው። ካገባች 8 ዓመት። የኔ ባል ልብ ውስጥ ግን ለዘላለም ተቀብራ ቀርታ ሌላ ሴት እንዳያይ፣ ሌላ ሴት እንዳይወድ፣ የወደዱትን ያፈቀሩትን ሁሉ እኔም ወዳትና ማፈቅራት አለች። አንድ ቀን ትመጣለች፣ አርጅታም ጃጅታም ብትመጣ እሷን ከማግባት እሷን እኔ ከማድረግ ወደ ኋላ አልልም እያለ ከህይወቱ ያስወጣል። የእናትና አባቱ ጭቅጭቅ ሲበረታበት ደግሞ ልክ እንደኔ ነፈዘችዋን ለማግባት ወሰነና እኔም ይሄን መራራ እውነት ተቀብዬ ሰርጉ ሆነ። ሐውለት በህይወቴ ከወሰንኩት አስቀያሚ ውሳኔ ይሄ ይመስለኛል። ይህ ውሳኔ እኔንም እሱንም መጥፎ ህይወት ውስጥ፣ መጥፎ ግንኙነት ውስጥ፣ ጸጸት ውስጥ የከተተን ነበር። እኔም መወደድን ፍለጋ፣ መፈቀርን ፍለጋ መሄድ የሌሉብኝን መጥፎ መንገዶች ሄድኩኝ። እሱም የሚወዳትን ሴት አጠገቡ አፍንጫው ስር ያለችውን ሴት ለማየት ለማግኘት የሚከፍላቸው መስዋዕትነቶች የኔን ህይወትና ኑሮ የሚበጠብጥ ሆነ። ያቺ ሴት ልቤ ውስጥ አለች ይበል እንጂ ልብ ውስጥ ብቻ አልነበረም ያለችው። የፍቅር መስመር romantic love story የፍቅር